አይሳካልም አሉ፣ አይሆንም አሉ፣ አትችልም አይሉ፣ አትደርስበትም አሉ። ምንድን ነው ያሉት? ምን አሉ? ምን አሉ? አይባል ምን አለ? ምን አለ ነው ያው። ምን አሉ? ምን አሉ? አይባል ምን አለ? ምን አለ ነው ያው። መሰማ የጌታዬን ድምፅ ነው የምሰማ። የጌታዬን ድምፅ ነው። በጣም የወደቀ የደከመ የአረጀ ቡትቶ ወሬ አልሰማም የሚል ሰው እንደዚህ ብሎ ይዘምር። አልሰጥም ጆሮዬ ለዓለም ጫጫታ ለወረደ ወሬ። የኃያሉ ጌታ ቃል ብቻ ይሰማሉ ሁሌ በሰፈሬ። ምን አሉ ትችን መለላለው የኔ የሚያበረታ አለ የጌታ የሚያበረታ አለ የጌታ የሚያበረታ አለ የጌታ የሚያበረታ ምስጋና ቆያለሁ በቤቴ በጓዳዬ ዘምራለሁ። እኔ ግን በጸሎቴ እተጋለሁ ለክብሩ ደስ እያለኝ እቀኛለሁ እቀኛለሁ እኔ እቀኛለሁ ዘምራለሁ። በለስፋን ባታፈራ ቢጎድል የወይራ ስራ ዘመር ስጀም ባስጨነቀኝ ይገለጣል ክብር። ጉዳይ ያለኝ የማዋይ ለልቤ ንጉሥ ማንጎራጉርል ነገር አለኝ የማዋይ ለልቤ ንጉሥ ማጎራጎርል። ምስጋና ምስዋ ማዳለጋዬ በእርግጥ ለሚወዱ መላለ ከሰማይ። ምስጋና ምስዋ ማዳለጋ ፍቅር ምረቱ የቀመሱቱ የሕይወቴ ማብቂያ ዛሬ ነው ያልኩበት፣ ዓይኖቼን ጨፍኜ ሞትን ያሰብኩበት። ቀውጢው ሰዓት አልፎ ማየቴ ደንቆኛ፣ ለካስ ጌታ ወዶ እጅግሬን ጠብቋል፣ እጅግሬን ጠብቋል፣ እጅግሬን ጠብቋል። የአብርሃም አምላክ በክንዱ ሸሸገኝ፣ ለካስ መጎዳቴን ተጎሳቁያየኝ። ያ ሁሉ ሻካራ ያ ሁሉ ጎርባታ ጌታ ብርታት ሆነኝ። ችዬው እንድወጣ ችዬው እንድወጣ ችዬው እንድወጣ መራራ ይታኘ ከመከራ እንጀራ የብቸኝነት ቤት እኔው ከኔ ጋራ
አንተ ታላቅ ነው ስራ ታላቅ